በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎችን ለመደገፍ ከተማ አስተዳደሩ የ60 ቀናት ሰው ተኮር መርሃ ግብሮችን አድፎ የተለያዩ ስራዎችን እያከናወነ ይገኛል። ፕሮጀክቱ በሁሉም ክፍለ ከተሞች እየተተገበረ የሚገኝ ሲሆን ቦሌ ክፍለ ከተማ መርሃ ግብሩ ከተጀመረ ጊዜ ወዲህ የፕሮጀክቱ አካል የሆኑ የተለያዩ ተግባራትን እያከናወነ ይገኛል ያሉት የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ዓለም ጻይ ሽፈራው ክፍለ ከተማው አሁንም ባለሀብቶችን በማስተባበር ከ65 ሚሊዮን ብር በላይ የሚያወጡ 3 ፕሮጀክቶችን ተግባራዊ ማድረግ መጀመሩን ገልጸዋል። እንደ ክፍለ ከተማችን ባለሀብቶችን በማቀናጀትና በማደራጀት ሰፋፊ ስራዎች እየሰራን በኑሮ ዝቅተኛ ያላቸው የሚኖሩ ማከል ባደረገ የገቢዎችና ጉምሩክ ኮሚሽነር 8 ሚሊዮን በመመደብ በዛሬ ቀን ባጭር ጊዜ ተሰርቶ ብሩም አካውንት ገብቷል። ናፍራ ሪል ስቴትና ፓስተር ዮናታ አንድ ላይ በማቀናጀት በተለይ ናፍራ ሪል ስቴት እኔ በባለቤትነት ይዤ ባጭር ጊዜ ለህዝብ የማይሆን ነገር የለም መንግስት ያቀረበውን ጥሪ ተቀብዬ G+4 30 ክፍል ያለው ቤት ሰርቼ አስረክባለሁ ብለዋል። በፕሮጀክቶቹ ይፋ ማድረጊያ መርሃ ግብሩ ላይ የተገኙት የኢትዮጵያ ጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ ሀገራዊ ችግሮችን ለመፍታት መተባበር፣ መደጋገፍና አንድ ላይ መቆም ያስፈልጋል ያሉ ሲሆን በኮሚሽኑ የሚገነባው የምገባ ማዕከል ባጭር ጊዜ እንዲጠናቀቅ ይሰራል ብለዋል። የቦሌ ክፍለ ከተማ መስተዳድር ብቻውን የትኛውን ያክል ጥረት ቢያደርግ ሊወጣው አይችልም። የሁላችን ኢትዮጵያውያን በተለየ ደግሞ በአዲስ አበባ ከተማ የምንኖር አጠቃላይ ህዝቦች፣ መንግስታዊ ተቋማት፣ መንግስታዊ ያልሆኑ ተቋማት የባለ ሀብት እንቅስቃሴ እጅ ድጋፍ ይፈልጋል እና ዛሬ አንድ የምገባ ማዕከል በመገንባት እገዛ ልናደርግ እና በሂደቱ ደግሞ ምገባ በምንጀምርበት ጊዜ አስፈላጊ የሆኑ ቁሳቁሶችን ዴሊቨር በማድረግ ብንተባበር በ54 ሚሊዮን ብር ወጪ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች የጋራ መኖሪያ ቤቶችን ለመገንባት ኃላፊነቱን የወሰደው የናፍራን ሪል ስቴት ባለቤት አቶ በላይ ሽፈራው ቤቶቹ በአጭር ጊዜ እንደሚጠናቀቁም ገልጸዋል። እኛ ደግሞ የበኩላችንን ነገር ትንሽም ጠብታ ብትሆን ከከተማ አስተዳደሩ ጋራ ከመንግስት ጎን መሰለፍ አለብን ብለን ፍቅራችንን ለመግለጥ ነው። ዛሬ የምናስቀምጠው የመሰረት ድንጋይ ናፍራን ሪል ስቴት የሚያሰራው G+4 በአንድ ሳምንት ውስጥ ነው አንድ ፍሎር የሚሰራው። አዲስ ቴክኖሎጂ ነው። ብሎኬት ማነው ሲሚንቶ የምናቦካበት ነገር የለም። መቶ ኮንክሪት የሚሞላ ነው። እግዚአብሔር ቢፈቅድ እና ብንኖር እንደ እግዚአብሔር ፍቃድ በአጭር ቀን ለአዲሱ ዓመት ተጠናቆ እናስረክባለን። የአዲስ አበባ ከንቲባ ጽህፈት ቤት ኃላፊ አቶ ጥላሁን ወርቁ በበኩላቸው ከተማ አስተዳደሩ በርካታ ሰው ተኮር ስራዎችን እያከናወነ መሆኑን ጠቁመው ለተጀመሩ ፕሮጀክቶች መሳካት ባለሀብቱና ተቋማት እያደረጉ ያሉትን እገዛ አጠናክሮ እንዲቀጥሉ ጥሪ አቅርበዋል። የቦሌ ክፍለ ከተማ አርአያ ሆኖ እንደ ምሳሌ የሚጠቀስ ለመኖር በጣም ብዙ ዜጎች የሚመኙበት ክፍለ ከተማ እንደመሆኑ ይህን ተግባር ወስዶ በስፋት እየሰራ ነው ያለው። በዚህ ሁሉ የክፍለ ከተማው አመራርና ባለሀብቶች፣ ህብረተሰቡ ራሱ በስፋት እየተሳተፈ መልካም ስራዎች እየተሰሩ ቆይተዋል። አሁንም በቀጣይ ይህንኑ አጠናክሮ ለመቀጠል የከተማ አስተዳደራችን ከጎናችሁ እንደሚሆን በዚህ አጋጣሚ ላረጋግጥላችሁ ወዳለሁ። ይህ በጎ ጅምር ተጠናክሮ ስኬታማ እንዲሆን የክፍለ ከተማው ነዋሪዎች ሰላማችሁን በመጠበቅ የተጀመረውን የከተማ ግብርና የአትክልት ልማት የራሳችሁ በማድረግና ቀጣይነትና ተከታታይነት ያለው ልማት እንዲሆን ከክፍለ ከተማ ከወረዳና ክፍለ ከተማ አመራር ጋር እንድትሆኑ በዚህ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። በእለቱ የተጀመሩ ፕሮጀክቶች በክፍለ ከተማው በተመረጡ 3 ወረዳዎች የሚተገበሩ ሲሆን ግንባታቸው በአጭር ጊዜ ተጠናቆ ለአዲስ ዓመት እንደሚመረቁም ተመላክቷል።